ጤና ይስጥልኝ የተወደዳችሁ የማማ መሰናዶ ተከታታዮች፣ እንዴት ሰነበታችሁ? አክራሞታችሁስ እንዴት ነበር? አይ በነበር ወድቆ ለመሰበር የሚል ስሜት አልጎበኛችሁም? ያው እንደምታውቁት ኢትዮጵያና ኤርትራ በእናትና ልጅ ጸብ ከሰባ እና 80 ዓመታት በላይ ሲዳክሩ ቆይተው ወደ ሰላማቸው ለመምጣት ድግስ ደግሰው የቀለበት ሥነ ሥርዓት አስኮምኩመውናል። በዚሁ የቀለበት ሥነ ሥርዓት ላይ መድረኩን ሞቅ ደመቅ ያደረገውን ፖለቲካዊ የንግሥና ጨዋታም ተመልክተናል። ኢትዮጵያና ኤርትራ በተጫጩበት የቀለበት ሥነ ሥርዓት መዝጊያ ላይ ደግሞ የፖለቲካ ሥርዓቱ የደረሰበትን የእድገት ደረጃ ፍንትው አድርጎ የሚያሳይ በር የመዝጋት ድራማም ታዝበናል። በሰርገኛ መጣ በርበሬ ቀንጥሶ ወግ የተቃኘውን የሁለቱን አገራት የመተጫጨት ጉዳይ በሰርግ ዓይን ለማየት የዛሬውን መሰናዶ ወደ እናንተ ይዤ መጥቻለሁ። እስከ መሰናዶው ማብቂያ ከእናንተ ጋር የምቆየው ማስረሻ ማሞ ነኝ። የዛሬውን መሰናዶ በተረት ተረት መልክ ነው የማወጋችሁ። ከዕለታት አንድ ቀን አንድ ወጣት ነበር። ስሙ ኢሳያስ አፈወርቄ ይባላል። ኢሳያስ አፈወርቄ የወይዘሮ ስህን ልጅ ነበር። የወሎዋ ወይዘሮ ስህን በእርግጥ ወላጅ እናቱ አልነበሩም። ድሮ ድሮ የት ትምህርት ቤት ነበር የምትማረው በሚለው ጥያቄ ፈንታ የምን ልጅ ነህ የሚል የአጠያየቅ ዘይቤ ነበር። እናም ተማሪው ለዚህ ጥያቄ መልስ ሲሰጥ ትምህርት ቤቱን እንደ ወላጅ እናቱ ወይም እንደ ወላጅ አባቱ በመውሰድ የወይዘሮ ስህን ልጅ ነኝ ይል ነበር። ለምሳሌ እኔ የእቴጌ ጣይቱ ውጥን ልጅ ነበርኩ። እናም የወይዘሮ ስህን ልጅ ኢሳያስ አፈወርቄ በልጅነቱ አማርኛን እንደ ጡጦ ጠብቶ ነበር ያደገው። ይሁንና ለአቅመ ዩኒቨርሲቲ ሲበቃ ቀዳማዊ ኃይለ ሥላሴ ኤርትራን እንደ ልጅ የማየታቸው ነገር ስላልተመቸው እንደ ጡጦ ጠብጦ ባደገው አማርኛ ላይ እና በስርዓቱ ላይ አኩርፎ ኤርትራን ከኢትዮጵያ ልጅነት ነፃ ሊያወጣ ከጓደኞቹ ጋር ወደ ሳህል በረሃ ወረደ። ኤርትራ የኢትዮጵያ ልጅ አይደለችም ብሎ ሲዋጋ ኖሮ በመጨረሻ የፈለገውን አገኘ። ኤርትራም ልጅነቷ አክትሞ በስም እናት ጎረቤት፣ በተግባር ግን የቤቱ ባለቤት ለመሆን በቃች። ኤርትራ እንደ ውሽማ፣ ኢትዮጵያ እንደ ጭንገረድ ለሰባት ዓመታት በሰላም ሰነበቱ። በማካያው የኤርትራ ውሽምነት ይብቃ፣ ራሷንም ችላ ትኑር የሚል ጥያቄ ሲነሳ አምባጓሮ ተፈጠረ። አምባጓሮ ወደ 100 ሺህ የሚጠጋ ሰው ቀርጥፎ በላ። ጸቡ ጦዞ ጦዞ 20 ዓመት አለፈው። ከውሽምነት ወደ ጉርብትና የተሻገረው ጸብ በሚሊዮን የሚቆጠሩ ሰዎችን በረሃብ አረገፈ። በሰሃራ በረሃ እባብ አስነደፈ። በባይተዋርነትና በጥገኝነት ክብር ተገፈፈ። የሜዲትራኒያን ባህርም አስከሬኖችን አሰለፈ። ከዕለታት አንድ ቀን 20 ዓመታት እንዳለፉ እናቴ ሰባተኛው ንጉሥ ትሆናለህ ብላኛለች የሚል በልጅነቱ ቁርአን የቀራና ዳዊት ሲደግሙ ያየ፣ በወጣትነቱ መጽሐፍ ቅዱስን ያንበለበለ፣ በጎልማሳነት ዘመኑ ንግግሩን በፈጣሪ ስም የሚያሳርግ መሪ ከኢህአዴግ ማህፀን ተወለደ። አንዳንዶች ወላጅ እናቱ ኦህዴድ ናት ይላሉ። የያዛት ኢትዮጵያ ግን በመደመር ጨርቅ የተጠቀለለች ናት። የኢትዮጵያን ምስራቅ አፍሪካንና ጠቅላላውን የአፍሪካ ምድር በመደመር ፍልስፍና ድንበር አልባ ማህበረሰብ አድርገዋለሁ የሚል ህልምና ራዕይ እንዳለውም ይናገራል። አብይ አህመድ አሊ ይባላል። የ41 ዓመት ጎልማሳ ነው። በቋንቋ ኩርፊያ እንደ ቆዳ የተወጠረችውን አገር ለመስፋት 4 ቋንቋ እየተናገረ አገር ለአገር መዞር ጀመረ። ልጅ አይደለሁም ብላ በቋንቋ ኩርፊያ ውስጥ ለነበረችው ኤርትራ የመተጫጫ ስጦታ እንዲሆነው የአልጀርሱን ስምምነት ያለምንም ቅድመ ሁኔታ እንደሚቀበል ለዓለም ተናገረ። የመደመሩ ፈላስፋ አብይ ሞት አልባውን ጦርነት ባቆመ በማግስቱ ልጅ አይደለሁም ያለችውን ኤርትራ በሙሽርነት ሊያጫት ወደ አስመራ በረረ። የአስመራ እናቶች የዘንባባ ዝንጣፊ ይዘው ተቀበሉት። የአስመራ ወጣቶች እነሆ ለዘመናት ስጠብቅህ የኖርከው ናፍቆቴ ውዴ በሚል ዘይቤ ሎጋው ሽቦ ብለው ዘፈኑለት። 100 ቀን ባልሞላ የስልጣን ቆይታ በማዲያት የወየበውን ንጉሥ ተቀብሎ ባስተናገደው የኢሳያስ ፊት ላይ የብርሃን ጸዳል ታየ። ኢሳያስም ይሄ የዳግም መወለዴ ቀን ነው አለ። ጎበዝ፣ ከእኔ ጋር ናችሁ አይደል? ጥሩ፣ ተረት መሰሉን ታሪካችንን እንቀጥል። ሽማግሌው ንጉሥ የጥሎሽ ግብዣውን በመቀበል ወደ አዲስ አበባ በረረ።
አዲስ አበባም የሽማግሌውን ንጉሥና የጎልማሳውን ንጉሥ የቀለበት ድግስ ጉሮ ሸባዬ ብላ አደመቀች። ሽማግሌው ንጉሥም ከአዲስ አበባ እስከ ሐዋሳ በጥሎች ተጥለቀለቀ፣ በስጦታ ደመቀ። ሽማግሌው ንጉሥ 25,000 ሰዎች በታደሙበት የሚሊኒየም አዳራሽ ለ50 ዓመታት የተቋጠረውን የቋንቋ ቂም ፈታ። የስህን ልጅ በአማርኛ ለኢትዮጵያ ሕዝብ ንግግር አደረገ። የተጀመረውን ለውጥ ማንም አያቆመውም አለ። ይህንንም የተናገረው በአማርኛ ነበር። ከዚህ በኋላ ኢትዮጵያንና ኤርትራን እንደ ሁለት ሀገርና እንደ ሁለት ሕዝብ የሚያይ ካለ እርሱ ሞኝ ነው ብሎም ሐዋሳ ላይ በትግርኛ ነገረ። እንግዲህ ከግማሽ ምዕተ ዓመት በፊት እናቴ አይደለሽም እረ ተይ ልጄ ነሽ የሚለው የፖለቲካ ጠብ ዛሬ ታሪካዊ በሚባል መልኩ በጋብቻ ለመተሳሰር የቀለበት ሽር ጉድ ዘመን ላይ ደርሰናል። ጊዜ ላይ አልወጣኝም ጎበዝ፣ ዘመን ላይ ነው ደርሰናል ያልኩት። ይህ የሽር ጉድ ዘመን በትዕይንቱ ኢትዮጵያ እንደ ባል፣ ኤርትራ እንደ ሚስት መተጫጨታቸውን እያሳየን ነው። አንድ አካል አንድ አምሳል እንዲሆኑ የአስመራና የአዲስ አበባ ጎዳናዎች በእልልታ አጅቧቸውም ተመልክተናል። ጋብቻው እንዲሰምር ጥልቅ ምኞት አለኝ። ጥልቅ ምኞቴ እንዲሰምር የምፈልገው ስለ ተጋቢዎቹ መሪዎች ስል ሳይሆን ሳይወዱ በግዳቸው በመለያየት ስለት የጋራ እድል ፈንታ ገመዳቸው ስለተቆረጠባቸው ዜጎች ስል ነው። የጋብቻ ፍጻሜው እውን ሆኖ ማየት የምመኘው። እስኪ ደግሞ ከቀለበቱ ድግስ ኩምኮማ ወጥተን ወደ ፖለቲካዊው ንግስና ጨዋታ እንምጣ። ጠቅላይ ሚኒስትር አብይ አህመድ እናታቸው ንጉስ እንደሚሆኑ በሰባት ዓመታቸው እንደነገሯቸውና ከዚያ ጊዜ ጀምሮ የሚያደርጉትን ነገር በሙሉ የሚፈጽሙት ንጉስ ለመሆን እንደሆነ በአደባባይ ነግረውናል። በሌላ በኩል ደግሞ ኢትዮጵያ በፖለቲካ ጨለማ ውስጥ ስትዳክርና ጨላጣ ገደል ውስጥ ልትጣል ስትል ከጨለማ ውስጥ ሆነው የደረሱላት ብዙ ብርቅዬ ልጆች አሏት። ከእነዚህ ብርቅዬና ድንቅዬ ልጆች አንዱ ቴዎድሮስ ካሳሁን ቴዲ አፍሮ ነው። ቴዲ አፍሮ አፉን አውጥቶ ንጉስ ነኝ ባይልም ጥቂት የማይባሉ አድናቂዎቹ ከሙዚቃ ንግስና በላይ ፖለቲካዊ ንግስናን ጭነውበታል። በቀለበቱ ድግስ ላይ የጎልማሳውን ንጉስ ንግግር የሚያስደግም በስሜት ፈረስ የሚጋልብ 25,000 ወጣት ቴዲ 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 እያለ ይጮኋል። አንድ ድምፃዊ ዘፍኖ ባበቃ ቁጥር ቴዲ ቴዲ የሚለው ድምፅ አዳራሹን ይደልቀዋል። በጎልማሳው ንጉስ የቀለበት ድግስ ላይ ከአድናቂዎቹ የንግስና ሹመት የተሰጠው ከያኒ ካልመጣ የሚለው የጥሪ ድምፅ 100 ሚሊዮን ህዝብ ቁጭ ብሎ ይከታተላል። ከያኔው ይመጣል ወይስ አይመጣም የሚለው ትዕይንቱን የበለጠ አጓጊ ያደረገው ድግሱ የጎልማሳ ነገስታት ወግ ወደ መሆንም አደገ። ሁለቱም ነገስታት ዝማሪያቸው አንድ አይነትና ተመሳሳይ ነው። ሁለቱም ፍቅር ያሸንፋል ይላሉ። ሁለቱም የቂም የበቀልና የጥላቻ ሰንሰለት መበጠስ አለበትም ይላሉ። ሁለቱም የኢትዮጵያን ትንሣኤ ይናፍቃሉ። ሁለቱም ስነ ጥበብን እንደ መሳሪያ ይጠቀማሉ። ሁለቱም በንግግራቸው መግቢያና መዝጊያ ላይ አንደኛው ፈጣሪን አንደኛው አምላክን በመጠቀም የተከታዮቻቸውን የስሜት ስስ አጥንት ይኮረኩራሉ። ሁለቱም አምልኮ ቀረሽ የሰብዕና ጫፍ ላይ የተንጠለጠሉ ይመስላሉ። በኢትዮጵያ ፖለቲካ ውስጥ ሙዚቃ የለውጥ ምህዋር ከሆነች ሰንበት በት ብላለች። ሙዚቀኞች የአብዮት ፈረሶች የሚሆኑበትም ዘመን አለ። በዚህ ዘመን በኦሮሞ ፖለቲካ ውስጥ ብዙ ፈረሰኛ ሙዚቀኞች ተፈጥረዋል። በደልን፣ ጭቆናንና ግፍን እምቢኝ የሚሉ ፈረሰኛ ሙዚቀኞች፣ ከነዚህ መካከል አንዱ ሀጫሉ ሁንዴሳ ነው። እነ መሐሙድ አህመድንና አሊ ቢራን እነ አረጋኸኝ ወራሽንና እነ ጸጋዬ እሸቱን ተከትሎ ወደ መድረክ በመውጣት ፖለቲካዊ መልእክቱን ለጠቅላይ ሚኒስትር አብይ ወርውሮ ወርዷል። በስሜት ፈረስ የሚነዳው ወጣት ግን አሁንም ቴዲ ቴዲ ማለቱን አላቆመም። ዘመናችን ስም ዝናና እውቅና የገነነበት ዘመን ነው። ስለ ዝናና እውቅና ካነሳው አይቀር አንድ ታሪክ ላጫውታችሁ። ታዋቂውና እንቁ የናይጄሪያ የሥነ ጽሑፍ አባት ቺንዋ አቼቤ ቲንግስ ፎል አፓርት የሚል አንድ መጽሐፍ አለው። በዚያ መጽሐፉ ላይ ኦኮንኮ ኡኖካ የተባለ ዋና ገጸ ባህሪም አለው። ኦኮንኮ በዘጠኝ የገጠር መንደሮችና በዙሪያዋ ስሙ የገነነ የታግሎ ጣይ ስፖርተኛ ነው። ኦኮንኮ ይህን ዝናና ስም በ18 ዓመቱ ያገኘውና ለስኬት የበቃው ከእርሱ በፊት ለሰባት ዓመታት በታግሎ መጣል ስፖርት ሳይሸነፍ የቆየውን ታላቁን አማሊንዝ ድመቱን በማሸነፉ ነበር።
እኮንኮ የስም አልባና እዳውን ሳይከፍል የሞተ የባለ ዋሽንት ልጅ ነው። እኮንኮ ከልጅነቱ ጀምሮ በየሄደበት ስለ አባቱ የሚሰማው ስም አልባነትና ሴቶ እየተባለ መጠራት ለስምና ለዝና ታትሮ እንዲሰራ አድርጎታል። በመጨረሻም ከታታሪ ገበሬነትም ባለፈ ዝነኛና ስመጥር ታግሎጣይ በመሆን በሚኖርበት 9 የገጠር መንደርና በዙሪያዋ ታዋቂነቱ የናኘ ሆነ። አቼቤ ኦኮንኮን በሕይወቱ ምንም ነገር የማይፈራ ገጸ ባህሪ አድርጎ ፈጥሮታል። ከአንድ ነገር በስተቀር የሚፈራው አንዳችም ነገር የለውም። ኦኮንኮ ከምንም በላይ አጥብቆ የሚፈራው ራሱን ነው። እንዴት ሊሆን ይችላል የሚል ጥያቄ ካላችሁ ሙሉ መልስ ለማግኘት ቲንግስ ፎል አፓርት የሚለውን እንድትጫኑ እጋብዛችኋለሁ። ለእኔ የኦኮንኮ ስኬትና የገናናነቱ ሚስጥር ራሱን መፍራቱ ነው። ራሳቸውን የሚፈሩ ሰዎች በዝናና በስም ጎርፍ ከመወሰድ ይድናሉ። እስኪ ለዛሬ ከኦኮንኮ መንፈስ ተውሰን እንዲህ ብለን እንጠይቅ። የጥበብ መጀመሪያ እግዚአብሔርን መፍራት ነው ወይስ ራስን መፍራት? ምድሪቱ ራሳቸውን በማይፈሩና አስፈሪ እግዚአብሔር በፈጠሩ መሪዎች፣ ጳጳሳትና ፓስተሮች ተጥለቅልቃለች። ሁሉም ታሪክ የሚከናወነው በአምላክ ሥራ ነው በሚሉ የሙዚቃ ሰዎችም ታጭቃለች። ወደ ቀለበት ስነ ስርዓቱ እንመለስ። ቴዲ አፍሮ መጥቷል። የቴሌቪዥን መስኮቱ ቴዲ ከባለቤቱ አምለሰት ሙጬ ጋር ወንበር ይዘው መቀመጣቸውን አሳየን። ቴዲ ወደ መድረክ እንዲወጣ ጥያቄ ቀረበ። መድረኩ ላይ እንደ ቃሪያ ተሰንጎ የተያዘው ግሩም ጫላ ታዳሚው ቴዲ ቴዲ ማለቱ የተመቸው አይመስልም። ለታዳሚው የቴዲ ይምጣ ጥያቄ ግልጽና ቅልብጭ ያለ መልስ መስጠትም ተስኖታል። በድግሱ ላይ ቴዲ ተጠርቷል ወይስ አልተጠራም የሚለውን እንኳ ለመናገር የሚያስችል ድፍረት አልነበረውም። ግሩም ጫላ በኢትዮጵያ ፖለቲካ ውስጥ የቴዲ ሚና ቀላል እንዳልሆነ ብዙዎች ይገነዘባሉ። በመጨረሻ ቴዲ ወደ መድረክ ተጠርቶ ለመምጣት 20 ያህል ደቂቃዎች ፈጀበት። በቀለበቱ ድራማ መጠናቀቂያ ላይ ውጥረት ንጉሥ ሆነ። የቴዲ 20 ደቂቃ መዘግየት ምክንያቱ ምንድን ነው ብሎ ለመጠየቅ ብዙ ሰው ትዕግስት አልነበረውም። ቴዲ ጠቅላይ ሚኒስትር አብይ አህመድንና ፕሬዚዳንት ኢሳያስን አመስግኖ ይሄ ሁሉ የተከናወነው በነ ምኒልክ፣ በነ ኃይለ ሥላሴ፣ በነ በላይ ዘለቀና በነ ዘርአይ ደረሰ አምላክ ነው ብሎ ፊዮሪናን እንደ ነገሩ አዚሞ ወረደ። እርሱ ከመድረክ ወርዶ ወንበሩን ሳይዝ ኢንተርኔቱ የስድብ ዶፍ ያንፈቀፍቅ ጀመር። ከሰዓታት በኋላ ቴዲ አፍሮ ዶፉን ለማስቆም ምክንያቱን በፌስቡክ ገጹ ሰደረ። በማግስቱ ከአየር ማረፊያ ተቀብሎት እስከ መጨረሻዋ ሰዓት ድረስ የነበረውን ዝርዝር ሁኔታ ያሬድ ሹመቴ በነጥብ በነጥብ ጻፈ። ወደ መድረክ ጋብዞ የጀርባ በር ቁልፎ ይላል የነጥብ በነጥቡ ርዕስ። ዝርዝሩ የአብይን መንግስት ቢሮክራሲ ስነ ብልት አናቶሚ አጋድመው የሚያሳይ ነበር። የያሬድ ሹመቴ በግልጽ እንዳስቀመጠው ቴዲ አፍሮ የመግቢያ ካርድ ያገኘው ዝግጅቱ መካሄድ ከጀመረ በኋላ ነበር። ይለፍ ወረቀቱን አትላስ አካባቢ ያስቀመጡት ደግሞ የጠቅላይ ሚኒስትር ጽህፈት ቤት ኃላፊው አቶ ፍጹም አረጋ ነበሩ። ይሁንና የይለፍ ወረቀቱን የያዙት እነ ቴዲ ግን በሚሊኒየም በራፍ ላይ ለረጅም ደቂቃዎች እንደጠፋ ጉበት ሲጉላሉ ነበር። ከመጉላላቱ በኋላ ደግሞ ወደ ውስጥ ገብተው ከከተም በሩ ላይ ለ15 ደቂቃ እንዲገሸሩ ተደርገዋል። ከዚያ በተጨማሪ ወደ ክብር እንግዶች ማረፊያ ገብተው ወንበር እስኪዘጋጅ ተብሎ ወንበር ጠባቂም ሆነዋል። በዚህ መሃል ቀዳማዊት እመቤት ወይዘሮ ዝናሽ ቴዲን በፈገግታ ሰላምታ እጃቸውን አውለብልበውለታል። ቴዲም አጸፋውን መልሷል። ቴዲ ዶክተር አብይን ሰላም ብየው ልለፍ ብሎ 2 ጊዜ ጠየቀ። የፌዴራል ፖሊስ ዋና አዛዡ አቶ ዘይኑ ፈቃደኝነት አሳዩ። ነገር ግን የፕሮቶኮል ሹሙ ፈቃዳቸውን ነሱ። ወደ መድረኩ ለመውጣት በጀርባ በር በኩል ሲሄዱ በሩ ተቆልፏል። ሌሎች 3 አማራጭ በሮችን ለመጠቀም ሲሞክሩ ደግሞ ሁሉም ተጠርቅመዋል። የብሔራዊ ቲያትር ስራ አስኪያጅ አቶ ነብዩ ባዬ እባካችሁ ላስቸግራችሁ፣ በህዝቡ መሀል ይዛችሁት ኑ የሚል ሀሳብ አቀረቡ። በመጨረሻም ቴዲ በህዝቡ መሀል አቋርጦ መሄድ ጀመረ። የቴዲ አድናቂዎች አላሳልፍ ብለው ግርግር ተፈጠረ። ሌላ ተጨማሪ ጊዜ ገዳይ። በሌላ በኩል ደግሞ የመድረክ መሪው ግሩም ጫላ ይጮኋል፣ ሾካካ ጩኸት ይጮኋል። ቴዲን ዳተኛ አስመስሎ መድረክ ላይ እያነሳ ይጥለዋል። ከቴዲ ጋር ምንም አይነት ቅድም ልምምድ ያላደረጉት የብሔራዊ ቲያትር ሙዚቀኞች ኢትዮጵያ የሚለውን ዜማ እያሟሟቁ ይጠብቁታል። ፊቱ ታስሮ የተፈታ ደመና መስሎ ወደ መድረኩ ወጣ።
አዳራሹ የጩኸት ስልቻ መሰለ። ባንዱ የጀመረውን ሙዚቃ አቋረጠ። ግሩም ጫላ ወደ መድረክ ቴዲን ጋበዘ። መድረክ ላይ ከታዳሚ የተወረወረለትን ኮከብ አልባ ሰንደቅ ዓላማ የሴኪሪቲ ሰዎች እየተንደፋደፉ ደበቁት። በመጨረሻም አንዲት ስጦታ ያዘጋጁ እናት ለቴዲ ስጦታቸውን አስረከቡ። ከዚያም ቴዲ ታዳሚውን ተሰናብቶ ወደ መድረክ ጀርባ ተመለሰ። የተቆለፈው የጓሮ በር ወለል ብሎ ተከፈተ። ይሄ እውነት በግልጽ የሚያሳየን የጠቅላይ ሚኒስትር አብይ መንግስት በጓሮ በር ዘጊዎች ዙሪያውን የታጠረ መሆኑን ነው። በር የመዝጋት ሂደት ደግሞ ዶክተር አብይ በተግባር ግልጽነትና ተጠያቂነት የሰፈነበት አሰራር ዘረጋለሁ ብለው ከተናገሩት ጋር የሚቃረን ነው። ድግሱን የጨረባ ተስካር ያደረገውም ይኸው በር የመዝጋት ተቃርኖ ነው። ጠቅላይ ሚኒስትሩ በሮች ሁሉ ክፍት ናቸው ሲሉ ፕሮቶኮሎቻቸው የጓሮውን በር ከጠረቀሙት፣ አንድም ፕሮቶኮሎቹ ስራቸውን በአግባቡ ለመስራት የማይሹ ባንጫራቸው አዳሪዎች ሆነዋል፣ ሁለትም ጠቅላይ ሚኒስትሩ በቴዲ አፍሮ ላይ ያላቸው አመለካከት በር እንዲዘጉ ምክንያት ሆኗቸዋል የሚል አመለካከት ብልጭ እንዲልብን ያደርጋል። ጠቅላይ ሚኒስትር አብይ የበረገዷቸውን በሮች ወዴት አቅጣጫ ያደርሱናል የሚል ጥያቄም እንድናነሳ ይጋብዘናል። የተወደዳችሁ የማማ መሰናዶ ተከታታዮች፣ እኔ በግሌ በዚህ የቀለበት ድግስ የተማርኩት አንድ ነገር ስነ ጥበብና ፖለቲካ የፈጣሪ ወይም የአምላክ እስረኛ መሆናቸውን ነው። እርግጥ ነው ኢትዮጵያውያን ተስፋና እድል ፈንታቸውን በፈጣሪ ላይ በመጣል ላለፉት 2000 ዓመታት ተወዳዳሪ የማይገኝላቸው ቁጥር አንድ የዓለማችን አማኝ ሕዝብ ናቸው። ነገር ግን ተስፋቸው እንደ ነፋስ ጥላ ነው። እድል ፈንታቸውን በእጃቸው ማስገባት አልቻሉም። ጊዜና ዘመናቸው በእምነት ምትሃት ጓጉንቸር ተቆልፏል። እስኪ ለዛሬ አንድ ጥያቄ እናንሳና እርሱን እያላመጠን እንቆይ። የጊዜ ፈጣሪ ማን ነው እንበል። በእርግጠኝነት ለዚህ ጥያቄ ሁላችሁም በጋራ የምንሰጠው አንድ አይነት መልስ እንደሚኖረን ግልጽ ነው። እንዲያውም አንዳንዶቻችሁ እንዴት እንዲህ ያለ የሕፃን ጥያቄ ትጠይቃለህ እንደምትሉም እገምታለሁ። የእናንተን መልስ ለራሳችሁ ልተወውና እኔ የገባኝን ልንገራችሁ። ምክንያቱም ጊዜ ስለሌለን። በመጀመሪያ ጊዜ የሚባል ነገር አልነበረም። የሰው ልጅ ነው ጊዜን ካለመኖር ወደ መኖር ያመጣት። የጊዜ ፈጣሪ የሰው ልጅ ነው። ማይክሮ ሰከንድ፣ ሰከንድ፣ ደቂቃ፣ ሰዓት፣ ቀናት፣ ወራት፣ ወቅታትና ዓመታት በሚል አቀናጭቶ ጊዜ የሚባለውን ሀሳብ የፈጠረው የሰው ልጅ ነው። ለእያንዳንዳቸው ስያሜ ያወጣላቸው የሰው ልጅ ነው። መሬት ከመቧጠጥ ባላለፈው የጨቅላ ዕድሜ ዘመኑ፣ በሰማይ ላይ መብረር ባልቻለበት ዘመኑ ጊዜን ፈጥሮ የቦታን ፈጣሪ ለማግኘት ሲባዝን ክንፍ ያላቸው አማልክቶችንና እነርሱን የሚገዛ አምላክ ፈጠረ። ምድርንና ዓለማትን የፈጠረ አምላክ አንድ ነገር ሹካለኝ ማለትም ጀመረ። ታዋቂው የግሪክ ፈላስፋ ሶክራተስ መለኮት ሹካለኝ ከሚሉት አንዱ ነበር። የሁሉ ነገር አድራጊና ፈጣሪ የእስራኤል አምላክ ነው የሚል አስተምህሮ የፈጠረው ሙሴም መለኮት ሹካለኝ የሚል የሃይማኖትና የፖለቲካ መሪ ነበር። አሁን ጥያቄ መሆን ያለበት መቼ ነው ከዚህ የሹክሹክታ ሀሳብ ተሻግረን የሰው ልጅ የሥነ ፍጥረታት ሁሉ ዋነኛ ማዕከልና በተፈጥሮ እኩል ልዕልና ያለው ልዩ ፍጡር መሆኑን እየገለጥን ለትውልዱ የምናመላክተው የሚለው ነው። መቼስ ነው ከገባንበት የቋንቋ ጨለማ ወጥተን አይኑ የበራለት ትውልድ መፍጠር የምንጀምረው? በዚህ የኤርትራና የኢትዮጵያ የቀለበት ድግስ ላይ አንድ ትልቅ ያገኘነው ትምህርት በቋንቋ ከዚህ በኋላ የመለያያ ምክንያት የሚሆንበት ዘመን ማብቃቱን። ጠቅላይ ሚኒስትር አብይ በርከት ያለ ቋንቋ በመናገር የጸቡን ግድግዳ አፍርሰውታል። ፕሬዚዳንት ኢሳያስም የቋንቋ ቂማቸውን ፈትተዋል። ስለዚህም ይህንኑ በጎ ጅምር በመንተራስና ምክንያት በማድረግ መጪውን ትውልድ በቋንቋ ገመድ ለማሰር የሚያስችል አንድ ሀሳብ ሰንዝሬ ልሰናበት። መጪውን ትውልድ በትንሹ ከሰባት ቋንቋ በላይ መናገር የሚችል ለማድረግ እንዘጋጅ። ብዙ በቋንቋ ላይ የተካሄዱ ጥናቶች ሕፃናት የተመቻቸ ሁኔታና የትምህርት ስርዓት ከተፈጠረላቸው 9 ያህል ቋንቋዎችን መናገር ይችላሉ ይላሉ። ሁለቱን አገሮች ወደ ተሻለ እድገትና ሰላም ለማምጣትና ጥብቅ የሆነ የንግድ ትስስር ለመፍጠር እያንዳንዱ ዜጋ በትንሹ ከአምስት ያላነሰ ቋንቋ የሚናገርበትን የትምህርት ስርዓት መዘርጋት አማራጭ የሌለው ጉዳይ ይመስለኛል።
ለምሳሌ እኔ በምኖርበት ኔዘርላንድስ ልጆች በአገሪቱ የአፍ መፍቻ ቋንቋ እስከ አራተኛ ክፍል ድረስ ይማራሉ። ከአምስተኛ ክፍል ጀምሮ ተጨማሪ ሌሎች ቋንቋዎችን መማርም ይጀምራሉ። ስለዚህም አገር አቀፍ በሆነ ደረጃ በትንሹ አምስት ቋንቋዎችን አቀላጥፎ መናገር የሚችል አዲስ ትውልድ ለመፍጠር ዛሬ አሃዱ ብለን ብንጀምር የግማሽ ምዕተ ዓመቱን ጨለማ በሚቀጥሉት 20 ዓመታት ወደ ደማቅ ብርሃናማነት መቀየር እንችላለን። ለዚህ ጥሩ ማሳያ አድርጌ የምወስደው ራሷን ኤርትራን ነው። አረብኛን አቀላጥፎ መናገር የሚችል አዲስ ትውልድ ፈጥራ አሳይታናለች። ስለዚህም አዲስ ጥናትና ቤተ ሙከራ አያስፈልገንም። ካለው ላይ ለመስፈንጠር ይኸው ይበቃናል። እናም በቋንቋ አዚም ከመናቆር የወጣ ቋንቋህ ቋንቋዬ ነው የሚል አዲስ ትውልድ ማየት የሩቅ ህልም አይሆንም። ለማንኛውም ጊዜ የለም። ውድ የማማ መሰናዶ ተከታታዮች በያላችሁበት ሰላም ሁኑ።